ጤና ይስጥልን የሬድ ቤተሰቦች፣ ዛሬ የሬድ አሽከርካሪ አፕሊኬሽን አጠቃቀምን በተወሰነ መልኩ እንመለከታለን። ሁልጊዜም ለስራ ዝግጁ ስንሆን ኦንላይን እናደርጋለን። ከነዚህ የምንሰራቸው የስራ አማራጮች ውስጥ መስራት የምንፈልጋቸውን ሁልጊዜም ኦንላይን ማድረጋችንን መርሳት የለብንም። የምንፈልገውን ኦንላይን ካደረግን በኋላ ደን እንላለን። አሁን ለስራ ዝግጁ ነን ማለት ነው። ከላይ የምንመለከተው ገንዘብ የኤስቲሜሽኑን ነው የሚያሳየን፣ ወይም ደግሞ ሊመጣ የሚችለው ገንዘብ ይሄን ያህል ነው ብሎ ነው የሚያሳየን ማለት ነው። ስራውን ለመቀበል አክሴፕት እንጫናለን። ስራውን ከተቀበልን በኋላ በመቀጠል ለከስተመር መደወል ይኖርብናል። ለከስተመራችን ለመደወል የከስተመሩን ስልክ የምናገኘው በቀኝ በኩል ከላይ ትሪፕ የሚለውን እንጫናለን። እዚህ ጋር የምንመለከተው የከስተመሩን ስም ሲሆን ለከስተመሩ ለመደወል ኮል የሚለውን እንጫናለን። እርግጠኛ ነህ መደወል ትፈልጋለህ ብሎ ይጠይቀናል። ለመደወል የስ ኮል ነው የሚለውን እንጫናለን። ስለዚህ በዚህ መልኩ ለከስተመሩ እንደውላለን ማለት ነው። ለከስተመሩ ከደወልን በኋላ ቀጥታ ከስተመሩ ወዳለበት ቦታ ነው የምንጓዘው። ልክ ከስተመሩ ያለበት ቦታ ጋር ስንደርስ ስዋይፕ ቱ አራይቭ የሚለውን ወደ ቀኝ እናንሸራትታለን። ከስተመራችን መኪናችን ውስጥ ከገባ በኋላ ስራውን ለማስጀመር ስዋይፕ ቱ ስታርት ዘ ትሪፕ የሚለውን ወደ ቀኝ እናንሸራትታለን። ሁልጊዜም ስራውን ካስጀመርን በኋላ 50 ብር ብሎ መጀመሩን ለከስተመራችን ማሳየት ይኖርብናል። ከስተመራችን የሚፈልገው ቦታ ጋር ሲደርስ ስዋይፕ ቱ ፊኒሽ የሚለውን ወደ ቀኝ እናንሸራትታለን። በመጨረሻም ከስተመሩ በካሽ ሲሆን የሚከፍለን ፔድ ዊዝ ካሽ የሚለውን እንጫናለን። እዚህ ጋር የምንመለከተው ሬቲንግ ከከስተመራችን ጋር ያለንን ቆይታ ይወስናል። በከስተመሩ ደስተኛ ከሆነን 5 ኮከብ እንሰጠዋለን። ከዛም ሬት የሚለውን እንጫናለን። አሁን ስራችንን ጨርሰናል ማለት ነው። የተቆረጠብንን ኮሚሽን ለማወቅ በግራ በኩል ከላይ ያለችዋን 3 መስመር እንጫናለን። ከዛ ክሬዲት የሚለውን እንጫናለን። ከዛ ትራንዛክሽን ሂስትሪ የሚለውን እንጫናለን።